እድሜው ከ30 በታች CGPA ከ2 በላይ ማርቻል ስታቲንግል ከሆነ አክሰፕትድ ኦኬ እንግዲህ እነዚህ ሁሉም አንደርሰልት ናቸው ይሄም ቢለውቱ ነው እንግዲህ እዚህ ጋር ሪጀክትድ አባፍቱን ብለው አክሰፕትድ ሰላም ሰላም እንዴት ናችሁ ዛሬ ደግሞ ቲፕ ነምበር 2 በሚለው አንድ ኤክሴል እንትና ሳያያችሁም ነው ጠቃሚ ሆነ ነገር ማለት ነው ስለዚህ ኤክሴል ዲዛይን ቴምፕሌት ለመስራት አንድ ጠቃሚ ሆነ ስራ ነው ማለት ነው ይሄ ነገር ያ ደግሞ ምንድነው ኢፍ ኦር ይባላል ማለት ነው ለምሳሌ እንደምታዩት እዚህ ጋር ቴብል አለኝ ይሄ ቴብል የተማሪዎች ስም አለ ዲፓርትመንት አለ ኤጅ አለ ሲጂፒ አለ ማርቻል ስታተስ አለ ስለዚህ እኛ እነዚህን ተማሪዎች ስክሪን ለማድረግ ወይም ደግሞ ለኢንተርቪው ለፈለግነው ነገር መምረጥ ፈለግን እንበልና ስለዚህ እንዴት ነው የምናረጋው ለምሳሌ የራሳችን መጀመሪያ እንት እናስቀምጣለን ሪስትሪክሽን ለምሳሌ አንድ ሰው ኤጅ አባቭ 30 ከሆነ CGPA below 2 ከሆነ marital statusም ያገባ ከሆነ reject እናረጋዋለን ካልሆነ ደግሞ accept እናረጋዋለን ኦኬ ስለዚህ ይሄ እንዴት ነው የምናረጋው እዚች ጋር እንገባለን እዚች ጋር ለምሳሌ ለአበበ ኃይሉ የሚለውን እንሰራለን ማለት ነው ኦኬ equals to ምትሏን እንጫላለን መጀመሪያ ከዛ if ብለን እንጽፋለን if ስትሉ እቺ ራሷ function if ትመጣለች ከዛ ሌላ ደግሞ or ብለን እንጽፋለን or ብለን ስንጽፍ ራሷ እዚህ መጣለች እሷን ክሊክ እናረጋለን ኦኬ እንደምታዩት እዚህ ጋር ብራኬት ከፍቶልናል ሎጂካል 1 ሎጂካል 2 አስገቡ ይላል ነው ስለዚህኛ ሶስቱ እነዚህ ሎጂክ እናስገባለን የመጀመሪያው d ነው d ላይ ነው ያለ ይሄ ኮለም ወይም ደግሞ ሮው ደግሞ 5 ነው ስለዚህ d5 እዚች ጋር ክሊክ ታደርጋላችሁ d5 equals to if or d5 equals to ብለን እቺ ኮቴሽንን ከፍታለን ከዛ under or above ነው above 30 ከዛችን ዘጋታለን በኮቴሽን ከዛ ኮማ ኮማ እንላለን ሌላ ደግሞ e5 e5 equals to ብለን እቺ ኮቴሽን እናረጋለን below 2 2 እቺን ኮቴሽን እናረጋለን ከዛ ኮማ if ሌላ ደግሞ f5 አይደለ f5 f5 equals to ብለን እቺ ኮቴሽን እናረጋለን ሜሪድ ያገባ ከሆነ ሜሪድ ይሄድ ከሆነ እንዘጋለን መጀመሪያ ይሄ ኦር እንትን ስለሆነ ሎጂካል ስለሆነ ይሄ ዘጋ ነው አይደል ከዛ ኮማ እንልና ይሄ ከሆነ ምንድነው ዲስፕሌይ ሊያረግልን የሚችለው ሪጀክትድ ይሆናል ሰውየው ማለት ነው ኦኬ ከነዚህ አንዱም ካለ ለምሳሌ እድሜው ከ30 በላይ ከሆነ ሁለቱንም እንኳን እንትን ቢሆን ፌል ያረጋል ማለት ነው ስለዚህ ይሄ ሪጀክትድ ብለን እንጽፋለን rejected ኦኬ እነዚህ ሶስቱን ካልሆነ ግን ለምሳሌ እድሜው ከ30 በታች CGPA ከ2 በላይ ማርቻል ስታተስ ወይም ሲንግል ወይም ዲቮርስድ ከሆነ ደግሞ ምንድን ነው የምናደርገው ሲምፕሊ አክሰፕት ይሆናል ማለት ነው ስለዚህ ኮማ ብለን አክሰፕት አክሰፕትድ ከዛ ምን እናደርጋለን ብራኬቱን እንዘጋዋለን ከዛ ኢንተር አሁን እንደምታዩት ምን ሆነ rejected ከዛ ተመሳሳይ ይሄን ለሶስቱን እንደው ከፈለግን ለሌላኛው እዚች ጋር እንመጣና እቺን እናረጋታለን እንደምታዩት አሁን ለእያንዳንዱ ሰርቷል ማለት አሁን እንዳለ rejected rejected ነው ያላችሁ እስኪ ቼክ እናድርገው ባለፈው drop down list አሳይቻችሁ ነበር ለምሳሌ እዚህ ጋር እንደምታዩት cursor መጣለች insert your age ይላል ይሄ ክሊክ ስታደርጉ አማራጭ ይመጣል above 30 ስናረጋው above 30 still rejected ነው ለምን ይሄ CGPA below 2 ነው ያለ above 2 እናርገው above 2 above 30 under 30 እናርገው እንደምታዩት accepted ሆነ ይሄ ማለት ነው ኦኬ እድሜው ከ30 በታች CGPA ከ2 በላይ marital status single ከሆነ accepted ኦኬ እንግዲህ እነዚህ ሁሉም under 30 ናቸው ይሄም below 2 ነው እንግዲህ እዚህ ጋር rejected above 2 እንበለው accepted ይሄ single ያለ married ብንለው rejected አያችሁ ይሄ መስላል እንግዲህ ይሄ ዲዛይን ቴምፕሌት ስላብ ቢም ኮለም የምትሰሩ አስፈላጊ ስለሆነ ለምሳሌ ሌንግዙ ከዚህ በላይ ከሆነ FCKU እንደዚህ ከሆነ this is not ምናምን ብለን የሆነ ነገር የራሳችን ዲስፕሌይ እንዲያደርግልን ከፈለግን እንደዚህ ይሄ ይሆናል ማለት ነው ሌላ ደግሞ tip number 3 ደግሞ እዚህ ጋር እንትን ሲያመጣልን እንዴት አድርጎ በከለር ለምሳሌ አሁን ዋርኒንግ ሊሆን ይችላል ምናምን እሱንም
አሳያችኋለሁ ማለት ነው ለዛሬ ቲፕ ነምበር 2 ይሄ መስላል ቴንክ ዩ